ሰላም እንደናችሁ ሰይፉ ነኝ በዚህ ቪዲዮ ስለ ዳታ እና ኢንፎርሜሽን ልዩነታቸው ምን እንደሆነ እናያለን ከዳታ ስንጀምር ዳታ ምንለው they are a collection of raw facts that represent future or detail about people object ሊሆን ይችላል place idea or event ሊሆን ይችላል እንግዲህ a collection of raw የሆነ fact ሆኖ represent የሚያደርገው ደግሞ ስለ ሰዎች ሊሆን ይችላል object ሊሆን ይችላል place ሊሆን ይችላል idea or eventዎች ናቸው ወይም በቀላሉ unorganized የሆነና unmeaningful ወይም meaningful እሱ ላይ በመመርኮዝ ምንም አይነት decision መስጠት አንችልም ዳታ ላይ በመመርኮዝ ብቻ ማለት ነው example ለማየት ያክል እዚህ ጋውን ሰይፉ አለ blue አለ 2022 እና ካር አለ ይሄ እንግዲህ ምንም የሆነ ኦርጋናይዝድ የሆነ ነገር አይደለም አይደል ሰይፉ ሚላለ ብሉ ሚላለ 2022 ካር አለቀ እዚህ ላይ ተመርኩዛችሁ ምንም ዲሲዥን መስጠታችሁ 100% ይሄ እንደዚህ ሊሆን ይችላል አትም አይደል አሁን ጀስት ወይም ሌላ ኤግዛምፕል ኤ ብዬ ባስቀምጥ ምን ሊሆን ይችላል ብላችሁ ማሾቻችሁ ሜቢ ግሬድ ነው ልትሉ ትችላላችሁ ዘ ጀስት ኤ ፊደሉን ብቻ ነው ኤ አፕል ምናምን ልትሉ ትችላላችሁ ሶ ይሄ ዳታ ነው ኦርጋናይዝድ ያልሆነ ፋክት ማለት ነው ኢንፎርሜሽን ጋር ስንመጣ ደግሞ ኢንፎርሜሽን ኢዝ ኤ ኮሌክሽን ኦፍ ሚኒንግፉል ፋክት ኤንድ ፊገርስ ዛት ካን ቢ ዩዝድ አስ ኤ ቤዝ ፎር ጋይዳንስ ኤንድ ዲሲዥን ሜኪንግ እንግዲህ ኢንፎርሜሽን collection of meaningful የሆኑ ፋክቶች ሆኖ እነሱ ላይ በመመርኮዝ decision እና እንደ ግባት መጠቀም እንችላለን organized እና meaningful የሆኑ ፋክቶች ናቸው example የቀደሙን እናንጣናኒ አሁን ሰይፉ purchase blue car in 2022 ብል የሆነ meaningful የሆነ information አገኘ ማለት ነው አይደለ ሰይፉ purchase a blue car ይሄ በቃ አለቀ ሰይፉ blue car ገዛ በ2022 የሚለውን በቀላሉ ማወቅ ትችላላችሁ ቅድም ግን blue አለ 2022 አለ car ሚል አለ ብቻ organize ማረጋችሁ አይደል just ግን መተንበይ ትችላላችሁ so data ለdecision አይመችም information ደግሞ informationአችን ይዘን decision making decision make ማድረግ እንችላለን I hope የሆነ ያለ አውቃቸዋል ብዬ አስባለሁ ስለ ዳታ እና ኢንፎርሜሽን ልዩነት ሶ ይሄን ይመስላል የዛሬው ቪዲዮ ለቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁን ዳረሱ አዳዲስ ምን ለቃቸው ቪዲዮዎች በቀላሉ ታገኛላችሁ ሰይፉ ነበርኩኝ see you in next video